ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك ዓለማችን የምትናፍቀው ታላቁ ሰው ሷላሁዲን አልአዩቢ ሱልጣን ዩሱፍ ሷላሁዲን አልአዩቢ በጥንታዊቷ የቲግሪት መንደር በቀድሞዋ የፐርሺያ ነገስታት በትግሪስ ወንዝ አቅራቢያ በተገነባው ቤተ መንግስት ውስጥ በ532 ዓመተ ሂጅሪያ ተወለደ። የሄጅ የቲክሪት መንደርና የፐርሺያ ነገስታት ግዛት በሙስሊሞች እጅ የገባው በሂጅራ 16ኛው ዓመት በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የኸሊፋነት ዘመን ነበር። ከዚያን ጊዜ ጀምሮ በተለያዩ የሙስሊም መሪዎች ስር ተዳድሯል። የሰልጁክ ቱርኮች ወደ ስልጣን በወጡ ጊዜ የሷላሁዲን አባት የሆኑት ነጅማዲን አዩብ ኢብኑ ሻዚና ወንድማቸው በትግሪት ቤተ መንግስት ላይ የጥበቃ ኃይል አዛዦች በመሆን ተመረጡ። ሷላሁዲንም በዚያው ተወለዱ። ሷላሁዲን ከፊል የልጅነቱን ጊዜ በበዓል ባክ ውስጥ ፈረስ ግልቢያ፣ ውጊያንና የፖለቲካ አመራርን በመማር አሳለፈ። ደማስቆ በኑርዲን አማካኝነት በቁጥጥር ስር ከዋለች በኋላ የተወሰነ ጊዜውን በደማስቆ አሳልፏል። በዚያም እርጋታውና በመልካም ስነ ምግባሩ በሰዎች ዘንድ ታወቀ። ለእስላምና ለሙስሊሞችም በጣም ተቆርቋሪ ሆነ። ከዚያም በተጨማሪ ጽህፈትንና የአረብኛ ቋንቋ ህግጋትን እንዲሁም የቁርአን ህብዝን እንደማንኛውም የሙስሊም ልጅ ሁሉ ተምሯል። በተጨማሪ ሐዲስን ከሐፊዝ አስሶለፊ ኢብኑ አውፍና አብዱላህ ኢብኑ ባሪ እንደተማረ ተዘግቧል። በወቅቱ አሊሞች ከተለያየ ቦታ ወደ ደማስቆ ለማስተማር ይመጡ ነበር። ሷላሁዲን ከነዚህ አሊሞች ውስጥ ከብዙዎቹም ላይ ተምሯል። ሷላሁዲን ቁርአንን በተጅዊድ አንባቢ፣ ጋዋቂና የተዋጣለት ገጣሚ ነበር። በኑርዲን ጊዜ በደማስቆ የፖሊስ ኃይል ኃላፊ በመሆን ተሾመ። በዚህ የኃላፊነት ጊዜው ደማስቆን ከወንጀለኞችና ከዘራፊዎች በማጥራት ሥራ ላይ ተሳካለት። በእርሱ የአስተዳደር ዘመን ሰዎች በሰላምና በመተማመን መኖር ጀመሩ። ከዚህ በኋላ ለመጀመሪያ ጊዜ በአሌክሳንድሪያ ላይ መሪ በመሆን ተሾመ። ኋላ ላይ ደግሞ በ32 ዓመቱ የፋጢሚድ ኻሊፍ አዲን በግብፅ ላይ መሪ በማድረግ ሾመው። በወቅቱ በግብፅ ውስጥ አለመረጋጋትና ሽኩቻ በርክቶ ነበር። በዚህ ላይ የተለያዩ ኃይሎች በግዛቱ ላይ አይናቸውን ጥለውበት ነበር። እናም ኸሊፋው ሷላሁዲን በታዛዥነቱና በአመራር ብቃቱ ስለተማመነበት ነበር ይህንን ስልጣን የሰጠው። ነገር ግን አላሁ ሱብሓነሁ ወተዓላ ሷላሁዲንን ለሌላ ከፍ ያለ ዓላማ መረጠው። ወቅቱ የመስቀል ጦረኞች በግፍ ሙስሊሞችን በመጨፍጨፍ ኢየሩሳሌምን የተቆጣጠሩበት ወቅት ነበር። በአንድ ቀን ብቻ 70,000 የሚሆኑ ሙስሊሞችን ጨፍጭፈዋል። በአልአቅሳ መስጂድ ዙሪያ ባሉ መንገዶች ላይ የሙስሊሞች ደም እንደ ውሃ ይፈስ ነበር። በአንጻሩ በአካባቢው ያሉ የተለያዩ የሙስሊም መሪዎችና ግዛቶች በእርስ በርስ ጦርነቶች ተጠምደው የነበረበትና ለሙስሊሞች መብት ረገጣ መቆም ያልቻሉበት ወቅት ነበር። ይህ የሙስሊሞች ሁኔታ ሷላሁዲንን እጅግ ያሳስበው ጀመር። በመጀመሪያ መሪዎቹን ለማክበር ሲል አመቺ ጊዜን ሲጠባበቅ ከቆየ በኋላ በመጨረሻ ላይ አብዛኞቹን የአካባቢውን ግዛቶች በመጠቅለል አንድ ለማድረግ ችሏል። ይህም ግብፅንና ታላቋን ሶሪያን፣ የአሁኗን ሲሪያ፣ ሊባኖስና ፍልስጤምን ያጠቃልላል። ከዚህ በኋላ ኢየሩሳሌምን ከመስቀል ጦረኞች ነፃ ለማውጣት ማሰብ ጀመረ። ሆኖም ቀደም ሲል የመስቀል ጦረኞች ከአካባቢው ሙስሊም መሪዎች ጋር የሰላም ውል ተፈራርመው ስለነበረ ምንም እንኳ
እነርሱ ከዚያ በፊት የነበረውን ውል በማፍረስ በሺዎች የሚቆጠሩ ንጹሐን ሙስሊሞችን ቢፈጁ ታሪክም ያስታውሰው ጥሩ ትምህርት ለመስጠት ሲል ውሉን ላለማፍረስ አመቺ ጊዜ ሲጠባበቅ ቆየ። በ582 ዓመተ ሂጅሪያ ከመስቀል ጦረኞች በኩል የነበረው የከራካ አስተዳደር ሬጅናልድ በሰላሃዲን ስር የነበረ የነጋዴዎች ቅፍለት ላይ ጥቃት አደረሰ። የነጋዴዎቹንም ገንዘብ ወርሶ ሰዎቹንም አሰራቸው። የታሪክ ምሁራን እንደሚናገሩት የከራኩ አስተዳዳሪ ነጋዴዎቹን በያዘ ጊዜ ኢስላምንና ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ይሳደብ ነበር። ለተያዙት ሙስሊም ነጋዴዎችም እንዲህ በማለት ተሳለቀባቸው፣ በሙሐመድ የምታምኑ እንደሆናችሁ እስኪ ጥሩትና ያስለቅቃችሁ። ይህ ንግግሩ ለሰላሐዲን በተነገረው ጊዜ እጅግ በጣም ተቆጣ። ሬጅናልድንም እርሱ ራሱ በእጁ እንደሚገድለው ማለ። ይህ ጥቃት በሰላሐዲንና በመስቀለኞች መካከል ጦርነት እንዲነሳ ምክንያት ሆነ። ሰላሐዲን በተለያዩ የጦር አውድማዎች ላይ የመስቀል ጦረኞችን አይቀጡ ቅጣት ቀጣቸው። ስሙ በአውሮፓ ታዋቂ ሆነ። የአውሮፓውያን እናቶችም ልጆቻቸውን በእርሱ ስም ያስፈራሩ ነበር። ከዚህ ክስተት በኋላ ሰላሐዲን በጣም የሚተክዝና በጣም ጥቂትም ብቻ የሚመገብ ሆነ። ሰዎች ለምን እንደዚህ እንደሚሆን ሲጠይቁት ኢየሩሳሌም በመስቀለኞች እጅ እያለች እንዴት ለእኔ ደስታ እንቅልፍና ምግብ ይገባኛል በማለት ይመልስላቸው ነበር። በመጨረሻም የመስቀል ጦረኞች ሰላሐዲን እነርሱን ለመዋጋት ታላቅ ጦር እንዳዘጋጀ እንዳወቁ ተዋጊዎቻቸውን አሰናድተው ወደ ጢብሪያስ አቀኑ። ሁለቱ ወገኖች ሃቲነ ከሚባል ቦታ ላይ ተገናኝተው ጦርነት ገጠሙ። በጦርነቱ ከ10,000 በላይ የመስቀል ጦር ተዋጊዎች ተገደሉ። የተቀረው የመስቀለኞች ጦር ተበታተነ። ጦርነቱን በሰላሐዲን ታላቅ አሸናፊነት ተጠናቀቀ። በመቀጠል ሙስሊሞች ወደ ኢየሩሳሌምና በውስጧ ወደ ቀሩት የመስቀል ጦረኞች አመሩ። እንዲሁም ለጦርነቱ መቀስቀስ ምክንያት የሆነው ሬጅናልድና ሌሎች ብዙዎች ተማረኩ። ሰላሐዲንም በገባው ቃል መሰረት ሬጅናልድን ገደለው። ንጉሱንና ተከታዮቹን ግን በነጻ ወደ ደማስቆ በክብር ሸኛቸው። ምንም እንኳን የመስቀል ጦረኞች የብዙ ንጹሐን ሙስሊሞችን ደም ቢያፈሱም ሰላሐዲን ሁሉም ኢየሩሳሌም ውስጥ የነበሩ የመስቀል ጦረኞች ያለምንም ጦርነትና ደም መፋሰስ ለደም ካሳ መጠነኛ ክፍያ ብቻ በመክፈል ንብረታቸውን በመያዝ በ40 ቀናት ውስጥ ኢየሩሳሌምን ለቀው እንዲሄዱ አደረገ። ከባባድ ጓዞች ያላቸው ሰዎች ለጉዞ የማይመቻቸው ስለነበረ ሙስሊሞች ዕቃቸውን እንዲያግዟቸው ፈቀደላቸው። የመስቀል ጦረኞች ኢየሩሳሌምን ለቀው በሚወጡ ጊዜ ያረጁ ዘመዶቻቸውን በጀርባ ተሸክመው ባየ ጊዜ የሚሄዱበት ሀገር በሰላም ይደርሱ ዘንድ ገንዘብና የመጓጓዣ እንስሳት እንዲሰጣቸው አስደረገ። ሱልጣኑ ምንም እንኳን በእያንዳንዱ ሰው ላይ የደም ካሳ እንዲከፍሉ እገዳ ጥሎ የነበሩ ቢሆንም አብዛኛዎቻቸውን ካሳ እንኳን ሳይከፍሉ እንዲሄዱ ፈቅዶላቸዋል። ሰላሐዲን ለመስቀል ጦረኞች ያደረገው እንክብካቤ በራሳቸው ንጉሥ እንኳን የማይደረግላቸውን ያህል ነበር። ለዚህም ይመስላል በዚህ የሰላሐዲን የሙስሊሞች ልዩ እንክብካቤ ልባቸው የተነካ አያሌ ክርስቲያኖች ወደ ሀገራቸው በመሄድ ፈንታ ወደ ሙስሊም ሀገሮች በመሄድ በዚያ ሰፍረዋል። ምንም እንኳን ሰላሐዲን ሰፊ የሆነ የሙስሊሞችን ግዛት የሚያስተዳድር ቢሆንም ዓለማዊ ከሆኑ መደሰቻ ነገሮች ራሱን ያረቅ ነበር።